تنقرني عالدبك دورية أميكم باباز أن زرفية تكتلو أن بغاشاو تكتلو أي أن سقر تكتلو أهون الناسو ناسو طوال الله بك عصو تتنال سلان نزيهنا سلالي لوش قدهوش يازن اللاچو مرجوش عالو عبراتشو نسكا مجرشاو قويو يالن هلي من دم من اللو يهن فيديو ستجمرو لايك عدرقاتشو جمرو لاچانالاچنا مادسيو ناچو يهيتيوب چانالاچنا سبسكرايب مادرقنا يدول ملكتوان مجان لازلاك إبيت سبنة تاچن يتاق مغالي يالن ودي يازن اللاچو مرجوش نالفالن بنقرني عالدبك دورية أميكم باباسن ميكم نو أهوني هي يميكم باباسن دهونا كازي بفيت كماري جيتا ميستر وغارا يكرب كوبات بروغرام لاي تانكوينو بكا يتانا قرال يكمال بك تاتونو اندال لجو تاتونو جرباو اندال لتاتونو بانك سات ميستر رال ليلا እናንተን እንኳን አላዳንም አካሄዳችሁ እንኳን ህዝብ ላይ አይደለም ግሎባላይዜሽን ወይም ሰለጣኔ የክርስቶስ ተቃዋሚዎችን ያመጣ ነው ግሎባላይዜሽን ባለም አቀፍ መስተጋብር ላይ ተጽዕኖ ለማድረግ በማህበረሰቦች ውስጥ በሰዎችና በመንግስት መካከል የመዋሃድ ሂደት ነው በሳይንስና ቴክኖሎጂ እድገቶች በህክምና ዙሪያ እና በትምህርት ዘርፍ የሚደረጉ እድገቶች ዓለም አቀፋዊ አንድነትን ለማምጣት ትልቅ ሚና ይጫወታሉ ይህ ሁሉ ሲሆን በተመሳሳይ ጊዜ እነዚህ ሁሉ ነገሮች መጽሐፍ ቅዱስ ላይ ወደተጠቀሱት የፍጻሜው ትንቢቶች ይበልጥ እንድንቀርብ ያደርጋሉ በመጀመሪያ ዓለም አቀፍ ውህደትን ለማሳካት ጥረቶች በተደረጉበት ወቅት የዓለም ህዝብ ሁሉ ለዓለም አቀፍ ኢኮኖሚያዊ ደህንነትና የግንኙነት ተግዳሮቶች ዘላቂ መፍትሄዎች እንደሚሆን አምኖ ተቀብሏል። ይህን ነገር እንደ ክርስቲያን ስናየው ግሎባላይዜሽን እንዴት ወደ ጸረ ክርስቶስ አገዛዝ የሚያመራ መንገድ እንደሆነ በመጽሐፍ ቅዱስ ውስጥ የተተነበየውን የአንድ ዓለም ስርዓትና መንግስትን ሁኔታ እንደሚያመጣ ማየት እንችላለን። ግሎባላይዜሽንን ለማሳካት በመጀመሪያ የተሞከረው የባቢሎን ግንብ ሊገነባ በታሰበበት ጊዜ ነበር። መጽሐፍ ቅዱስ በዘፍጥረት መጽሐፍ ምዕራፍ 11 ከቁጥር 3 እስከ 4 ላይ እንዲህ ሲል ይናገራል እርስ በርሳቸውም ኑጥብ እንስራ እንዲጠነክርም በእሳት እንተኩሶ ተባባሉ በዚህ አይነት የሚገነቡትን ጡብ አገኙ በአንድነት የሚያጣብቁበትንም ቅጥራን አገኙ እንዲህም አሉ ኑ አንድ ከተማን መስርት በዚያም ጫፉ እስከ ሰማይ የሚደርስ ግንብ እንስራ በምድር ላይ እንዳንበታተን ስማችንን እናስጠራ ሲል ይናገራል የእግዚአብሔር ትእዛዝ ሰው በምድር እንዲበዛና ምድርን እንዲገዛ ነበር ነገር ግን እነዚህ ሰዎች የራሳቸውን ስም ለማስጠራት ከእግዚአብሔር ትእዛዝ ውጪ ሆኑ በጊዜው የሰው ልጆች ሁሉ የእግዚአብሔርን እቅድ በመቃወም ሄዱ ነበር ሌላው በመጽሐፍ ቅዱስ ውስጥ የምናገኘው የግሎባላይዜሽን ታሪክ ማህበረሰብን መግዛት ነው አሶራውያን ሌሎች ማህበረሰቦችን በማሸነፍና በስልጣናቸው ስር በማምጣት ታዋቂዎች ነበሩ ጦርነቶችን በመዋጋት ሌሎች ሰዎችን በማሰቃየትና በባህርነት ይገዙ ነበር በዚህም የተነሳ ዓለምን እንደሚገዙ የሚያመልብ ነበራቸው በትንቢተ ዳንኤል ላይ ተጠቀሰው ናቡከደነጾር በሐሳቡ ብዙ ግዛቶችን ለመቆጣጠር አስቦ እንደነበር መጽሐፍ ቅዱስ ይነግረናል እሱ ያሰበው ምድር ላይ የነበሩ ግዛቶችን ሁሉ በስሩ አድርጎ አንድ ዓለም መንግስትን መመስረት ነበር ናቡከደነጾር ግዛቶች ባሉት አከባቢ ሰዎችን በማዘዋወር የታወቀም ነበር በግዛት ወደ ያዛቸው አከባቢዎችም እንግዳ ባህልን ነበር የሚያስገባው ንጉስ ናቡከደነጾር ዓለምን ሁሉ ለመግዛት በመናቡ አስቦ ነበር መጽሐፍ ቅዱስ የክርስቶስ ተቋሚ እንደሚመጣና የአንድ ዓለም መንግስት እንደሚመራ ይገልጻል ይሄ ደግሞ በራእይ መጽሐፍ ውስጥ አውሬ ተብሎ የተጠቀሰ ሲሆን እንዲሁም ጳውሎስ ለተሰሎንቄ ሰዎች በጻፈው ሁለተኛ ደብዳቤ ላይ እርሱን ህገወጥ እንደሆነ ገልጾታል ስለ ክርስቶስ ተቋሚ የራእይ መጽሐፍ በምዕራፍ 13 ከቁጥር 15 እስከ 17 ሲናገር እንዲህ ይላል ሁለተኛው አውሬ ለመጀመሪያው አውሬ ምስል የህይወት እስትንፋስ ለመስጠት ስልጣን ተሰጠው የህይወት እስትንፋስ ለመስጠት ስልጣን የተሰጠው ምስሉ ለመናገር እንዲችልና ለርሱ የማይሰግዱት ሁሉ እንዲገደሉ ያደርግ ዘንድ ነው ሁለተኛው አውሬ ታናናሾችም ሆኑ ታላላቆች ሀብታሞችም ሆኑ ድሆች ጌቶችም ሆኑ አገልግሎቶች ሁሉም በቀኝ እጃቸው ወይም በግንባራቸው ላይ ምልክት እንዲያደርጉ አስገደዳቸው በዚህ አይነት የአውሬውን ስም የሚያሳይ ምልክት ወይም የስሙ ቁጥር የሌለው ማንም ሰው መግዛትም ሆነ መሸጥ አይችልም ሲል ይናገራል እውነታው ህብረተሰቡ ከጊዜ ወደ ጊዜ እርስ በርስ እየተጠላለፈና እርስ በርስ እየተዋደ ነው እናም ይህ ሁሉ ከመጽሐፍ ቅዱስ ትንቢት ጋር የሚጣጣም ነው አሁን ከመቼውም ጊዜ በበለጠ ከቦታ ወደ ቦታ ለመጓጓዝ ቀላል ሆኗል በ48 ሰዓታት ውስጥ ከየትኛውም የዓለም ክፍል ወደ የትኛውም የዓለም ክፍል መሄድ ይችላሉ ቴክኖሎጂ ሌላው የዚህ ፍጹም ምሳሌ ነው አሁን ይህንን መልእክት በምትሰሙ ጊዜ እንኳን በተለየ ሀገር በተለየ ቦታ በሺዎች የሚቆጠሩ ምናልባትም በሚሊዮን የሚቆጠሩ ክርስቲያኖች በመላው ዓለም ተመሳሳይ መልእክት የሚያዳምጡ አሉ ይህን ማድረግ የቻለው ቴክኖሎጂ ነው እናም እኛም እነዚህን ነገሮች እንደተለመደ ነገር ነው የምንመለከተው ነገር ግን ከ200 ዓመታት በፊት እንደ አይነቱ ነገር ተግባራዊ ሊሆን አይችልም ነበር አሁን ላይ ቴክኖሎጂ በጣም እያደገ ሲሄድ የመጽሐፍ ቅዱስን ትንቢቶች ፍጻሜ ማየት እንችላለን ለምሳሌ በራእይ መጽሐፍ ምዕራፍ 11 ቁጥር 9 ላይ እንዲህ ሲል ይናገራል ልዩ ልዩ ወገንና ነገድ ልዩ ልዩ ቋንቋ ተናጋሪዎችና ህዝቦች 3 ቀን ተኩል ሬሳቸውን ይመለከታሉ ሬሳቸውም እንዳይቀበር ይከለክላሉ ቀደም ባሉት ጊዜያት ሰዎች
ሰዎች ዮሐንስ ራእይ ምዕራፍ 11 ቁጥር 9 እንዴት በትክክል ሊከሰት ይችላል ብሎ ይጠራጠሩ ነበር። ምክንያቱም እንደዚህ ያለ ነገር በእነሱ ጊዜ ለማሰብ ከባድ ነገር ነበር። ነገር ግን አሁን ላይ በቴክኖሎጂ እድገት እንዲሁም በቴሌቪዥኖችና በእጅ በሚያዙ ስልኮች አማካኝነት ሰዎች አሁን በአለም ዙሪያ ያሉ ክስተቶችን በቅጽበት መከታተል ይችላሉ። ከ200 ዓመታት በፊት ማድረግ የማይቻልን ነገር ዛሬ ላይ በቀላሉ ማድረግ ይቻላል። ስለዚህ ለሶስት ቀን ተኩል ቢያንስ ከሁሉም ነገዶች ቋንቋዎችና ህዝቦች የተወጣጡ ሰዎች የሁለቱን ምስክሮች አስክሬን ይመለከታሉ ብሎ ማመን አሁን በእኛ ዘመን ከባድ ነገር አይሆንብንም። የክርስቶስ ተቃዋሚ በአለም ሁሉ ላይ ገዥ ይሆናል። እናም አሁን ላይ በአለም ያሉ ሰዎች ይበልጥ እየተቀራረቡና አንድ እየሆኑ ነው። እንደ ምሳሌ የተባበሩት መንግስታት ወይም የዩናይትድ ኔሽን መመስረት አንዱ የክርስቶስ ተቃዋሚን መቀበያ መንገድ ነው። ብዙ ሰዎች የተባበሩት መንግስታትና የአውሮፓ ህብረት ምስረታ ከመጽሐፍ ቅዱሳዊ የፍጻሜ ዘመን ትንቢት ጋር የተያያዘ ቁልፍ ነገር ነው ብሎ ያምናሉ። የተባበሩት መንግስታትና የአውሮፓ ህብረት በመጽሐፍ ቅዱስ ውስጥ በስም ባይጠቀሱም፣ ነገር ግን በምሳሌያዊ አገላለጽ በትንቢት ውስጥ በምሳሌነት የተጠቆመ ይመስላል። እነዚህ ማህበራት በሚከተሉት የመጽሐፍ ቅዱስ ክፍል ውስጥ በምሳሌያዊ ሁኔታ የተጠቀሱ ይመስላሉ። የዮሐንስ ራእይ ምዕራፍ 13 ቁጥር 1፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 16 እስከ 24 እና ትንቢተ ዳንኤል ምዕራፍ 2 ከቁጥር 41 እስከ 42 ላይ የመጽሐፍ ቅዱስ ትንቢቶች በአይናችን ፊት እየታዩ ነው። ለምሳሌ የአውሬውን ምልክት መግቢያ ተመልከቱ። የክርስቶስ ተቃዋሚው የአውሬውን ምልክት ስርዓት ተግባራዊ ለማድረግ የሰዎችን እያንዳንዱን እንቅስቃሴ መከታተል ይኖርበታል። የዚህ ምሳሌ ደግሞ የፊት ለይቶ ማወቂያ ቴክኖሎጂ ወይም ፌሻል ሪኮግኒሽን ቴክኖሎጂ የምንለው ነው። አሁን በምንይዛቸው ስማርት ስልኮቻችን ላይ ይህ ቴክኖሎጂ ያለ ሲሆን ብዙ ሰዎችም እየተጠቀሙበት እንደሆነ የሚታወቅ ነው። ለዚህ ነገር አዲስ የሆናችሁ ካላችሁ ፌሻል ሪኮግኒሽን ቴክኖሎጂ ማለት የፊታችሁን ገጽታ እንደ ፓስወርድ ወይም እንደ ቁልፍ መጠቀም ነው። ይህም ቴክኖሎጂ በዓለም ላይ በጣም እያደገ እየመጣ እንዳለ መረጃዎች ያሳያሉ። ከዚህ በተጨማሪ አሁን በሀገራችንም ጭምር በብዛት የሚገኘው ድብቅ ካሜራዎች ወይም ሲሲቲቪ የሚባሉት ናቸው። ለምሳሌ በማንኛውም ዘመናዊ የገበያ አዳራሽ ውስጥ እቃ ልትገዙ ብትገቡ ምናልባት በደርዘን በሚቆጠሩ ድብቅ ካሜራዎች ልትቀረጹና መረጃችሁ ሊመዘገብ ይችላል። ታዲያ እኛ ሀገር ላይ የእነዚህ ካሜራዎች ጥቅም ለጥበቃ አገልግሎት ብቻ ይሆን እንጂ ባደጉት ሀገራት ላይ ግን ከዚያ ያለፈ ጥቅም ነው ያላቸው። ለምሳሌ ያህል የእያንዳንዱን ሰው ውሎውን ሊከታተሉና ያለበትን የስሜት ሁኔታ ሳይቀር ሊረዱ ይችላሉ። ብቻ ስለ ቴክኖሎጂ ካወራን ብዙ ልንል እንችላለን። በአጠቃላይ ቴክኖሎጂ ምን ያህል የሰውን ኑሮ እንዳቀለለ ሳስብ እገረማለሁ። ነገር ግን እነዚህ ሁሉ የቴክኖሎጂ እድገቶችና ፈጠራዎች የክርስቶስ ተቃዋሚ አገዛዝ በዓለም ላይ እንዲገለጥ ትልቁን ሚና ይጫወታሉ። ወደ ፍጹም ግሎባላይዜሽን ለመድረስ የሚደረጉ ፈጠራዎች ለክርስቶስ ተቃዋሚ መገለጥ በእጅጉ ይረዳዋል። የክርስቶስ ተቃዋሚ የዓለምን ሃይማኖቶች፣ ኢኮኖሚና ደህንነት አንድ ያደርጋል። ሁሉን ሰው ለአውሬው ምስል እንዲሰግዱ ያደርጋል። ራሱን አምላክ አድርጎ በምድር ላይ ስለሚሾም አምላክ የሚባል ማንኛውንም ነገር ይቃወማል። በአውሬው ምልክት አማካኝነት የዓለምን ኢኮኖሚ አንድ ያደርጋል። ያለ ምልክቱ ሰዎች መግዛትም ሆነ መሸጥ የማይችሉበት ኢኮኖሚ። ምልክቱ በዓለም ዙሪያ ማንኛውንም የገንዘብ ልውውጥ ለማድረግ ብቸኛው ህጋዊ መንገድ ይሆናል። ይህ የክርስቶስ ተቃዋሚ የዓለም ወታደራዊ ኃላፊ ይሆናል። በቅዱሳት መጻሕፍት ውስጥ በየትኛውም ቦታ የግሎባላይዜሽን ጽንሰ ሐሳብ የታየበት ሁሉ ከእግዚአብሔር ፍቃድ ውጪ ነው። በባቢሎን ግንብ ላይ የተከሰተ ሁኔታ ግራ መጋባትን ያመጣ ነበር። አንድ ቋንቋ የሚያወሩ የነበሩ ህዝቦች ቢሆንም እግዚአብሔር ግን ቋንቋቸው እንደበላልቆ የተለያዩ ማህበረሰቦች አደረጋቸው። 10ሩን የሰሜን እስራኤል ነገዶች የቀጡና የእስራኤልን ህዝብ ከባቢሎን ባርነት ያወጡትን አሶራውያንን እግዚአብሔር እንዳዘነባቸው የምናውቀው ነው። አስቡት፣ የክርስቶስ ተቃዋሚ ሁሉን ቻይ የሆነውን አምላክ አምልኮ ይቃወማል። አውሬውን ለማምለክ ፍቃደኛ ለመሆን ስደት ወይም ሞትን ከመምረጥ ጋር እኩል ነው። በሌላ በኩል የአውሬውን ምልክት መቀበልና ማምለክ ማለት ለዘላለም ከእግዚአብሔር መለየት ማለት ነው። እኛ ክርስቲያኖች በመጨረሻ እግዚአብሔር በክርስቶስ አገዛዝ ስር ለመድረስ ዓላማ እንዳለው እናውቃለን። ሰይጣን እግዚአብሔርን የመጀመሪያ ዓላማ መደበቅ ይፈልጋል። የራእይ መጽሐፍ ምዕራፍ 11 ቁጥር 15 እንዲህ ሲል ይናገራል። ሰባተኛው መልአክ እምቢልታውን ነፋ፣ በሰማይም የዓለም መንግስት የጌታ አምላካችንና የመሲህ ሆናለች፣ እርሱ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምጾች ተሰሙ ሲል ይናገራል። ሁሉም የዚህ ዓለም መንግስታት አንድ ቀን በክርስቶስ ቁጥጥርና አገዛዝ ስር ይሆናሉ። ይህ ማለት በምንም መንገድ ክርስቶስ አምባገነን ንጉስ ይሆናል ማለት አይደለም። ማህበረሰቦች በክርስቶስ አገዛዝ ስር እንደሚኖሩ ግልጽ ነው። ትንቢተ ዘካርያስ ምዕራፍ 2 ቁጥር 10 እና 11 እንዲህ ሲል ይናገራል። የኢየሩሳሌም ሕዝብ ሆይ ዘምሩ፣ ደስም ይበላችሁ ይላል እግዚአብሔር። በዚያን ጊዜ ብዙ የአሕዛብ ነገዶች ከእግዚአብሔር ጋር ተባብረው ወገኖች ይሆናሉ፣ እርሱም በመካከላችሁ ይኖራል። እኔም ወደ እናንተ የላከኝ እርሱ መሆኑን ትገነዘባላችሁ ሲል ይናገራል።
ከክርስቶስ መንግስት አስደናቂው ነገር በጽድቅና በፍትሃዊነት መመስረቱ ነው። ከዚያ በእርሱ አገዛዝ ስንሆን ከዚህ ዓለም ወቅታዊ አዝማሚያዎች ጋር ከተያዙ ችግሮችና ክፋቶች ሁሉ ነጻ እንሆናለን። የክርስቶስ መንግስት ታላቅና ደስታ ያለባት ነች። በአዲሱ ምድርና ሰማይ ሁሉም ነገሮች በክርስቶስ ሲዋሃዱ ነጻ ሰዎች ሆነን እንመላለሳለን። እግዚአብሔር ያውቀናል፣ እኛም እናውቀዋለን። በአዲሲቷ ምድር የምንካፈለው ትልቁ ደስታ የእግዚአብሔር ማደሪያ ከኛ ጋር መሆኑ ነው። የራእይ መጽሐፍ ምዕራፍ 21 ቁጥር 3 እንዲህ ሲል ይናገራል፣ እንዲህም የሚል ከፍተኛ ድምጽ ከዙፋኑ ሲወጣ ሰማው፣ እነሆ የእግዚአብሔር ማደሪያ ከሰዎች ጋር ነው፣ ከነርሱም ጋር ይኖራል፣ እነርሱም የእርሱ ሕዝብ ይሆናሉ፣ እግዚአብሔር እራሱ ከነርሱ ጋር ይሆናል፣ አምላካቸውም ይሆናል። ይህ ሁሉ ክርስቲያን የተማረከው የእግዚአብሔር ቃል ኃይል ስላለው እንጂ የጴንጤ ቃል ኃይል እንደሌለው መቼስ እናውቃለን። የእግዚአብሔር ቃል ግን ኃይል ስላለው ሃይማኖቶች ያላወቁት ነገር ከሆነ ነገር ጋር የሚጨቃጨቁ ይመስላቸዋል። ማርያም ነች የምታማልደው፣ ኢየሱስ ነው ማርያም ነች እና ከሆነ ቡድን ጋር ጴንጤ የሚባል ፕሮቴስታንት የሚባል ቡድን ጋር የሚጣላ የሚከራከር ይመስለዋል። ግን ከአምላክ ቃል ጋር ነው። የአምላክ ቃል ደግሞ ኃይለኛ። ለዚህ ነው ሰዎች እንደው ያለ እሱ አማላጅ የለም እሱማ አይማልድም ስንል የነበርን የመጣ ነው። ቃሉ ኃይለኛ ነው። ቃሉን ማሸነፍ ማንም ሰው አይችልም። የሃይማኖት ቤቶች ያልገባቸው ምስጢር ቢኖር ከሰው ጋር ከቡድን ጋር ከሆነ የእምነት ተቋም ጋር የሚጨቃጨቁ ይመስላቸዋል። የመለኮት ቃል ኃይለኛ ነው። ይሰራል፣ ይሰራል። ያ የሰራበትን ሰው አባረውት ሲያስወጡ ሌላ ሰው ላይ መስራት ይጀምራል። ያንንም ያስወጡታል። በማስወጣት መፍትሄ ያለው ስለሚመስላቸው ያባሩታል። ከኛ በፊት እኔ የወጣሁት የዛሬ 20 ዓመት ገደማ ነው። ከኛ በፊት ብዙ ሰዎች ተባረዋል። ሰባዎቹ ዓመተ ምሕረት ውስጥ ሃይማኖት አቦ የሚባል ቡድን እና እንደ መናፍቅ እንትን አለ። ማንም ሊያስቆሟል። እነሱ ሲባረሩ ሌላ ቡድን ልደታ ተሐድሶ፣ ልደታ ተሐድሶች አባረሯቸው ሲያስወጧቸው ስላሴ ተሐድሶ ቀጥ ስላሴ ተሐድሶ ሲያባረሯቸው ምንድነው ጳውሎስ ማሰልጠኛ ኮልፌ ያለዋለ እዛ ደግሞ እነ መርጌታ ጽጌ እነ ወንድም ግርማ እዚህም ጋብዘነዋል። እነሱ ደግሞ ቀጠሉ። ከዛ በኋላ ደግሞ እነሱን ሲያባሩ ናዝሬት አማኑኤል ቀጠለ። ናዝሬት አማኑኤልና አባረው ሲጨርሱ ደግሞ እኛ ተከተልን። እኛን አባረው ሲጨርሱ ደግሞ እንትና ተከተሉ። እነ እንትናን ሲያባሩ እነ በቀደሞቹ እነ ዘርፌ ተከተሉ፣ እነ በጋሻው ተከተሉ፣ አየ እነ አሰግድ ተከተሉ። አሁን እነሱን አስወጡ አይደለም? በቃ አስወጥተናል። ኖ ቃሉ ይሰራል። ቃሉ ዝም ብሎ ነው የሚሰራው። ሰዎች ይህን የማያውቁት ቃሉን ማሸነፍ ማንም አይችልም። ቃሉ የአምላክ ቃል ነው፣ የፍጡር ቃል አይደለም። ከ50 ሚሊዮን የኢትዮጵያ ሕዝብ አንድ የአምላክ ቃል ኃይለኛ ይሰራል። እንግዲህ መንፈስ ቅዱስን እንግዲህ እንደ ሰው ጎትታ አታስወጣው፣ በወረቀት አውግዛ አታባረውም። ቃሉና መንፈሱ ይሰራል። ቃሉና መንፈሱ ይሰራል። ልክ እዛ ቤት እንደሚሰራው እኛም ጋር ይሰራል። መንፈስ ቅዱስና ቃሉ በመስራት ዘመናትን በሙሉ ሰዎችን ወደ እውነት በማምጣት እነ አጼ ዘርዓያዕቆብ ጊዜ የነበረው ማን ነው? እነ አባ እስጢፋኖስን እነሱን እንዳስነሳ እነዛን ሁሉ የትግራይ ደቀ መዛሙርት ደብረ ብርሃን ላይ ያለቁትን መንፈስ ቅዱስና ቃሉ ስራ አቋርጠው አያውቁም። ሰው ይህን ነው የማያውቀው። ግለሰብ ያባራል፣ መንፈስ ቅዱስን እንዴት ታደርገዋል? ሰው ታባራለ፣ ቃሉን ምን ታደርጋለ? ይሰራል። አያችሁ ምን ያህል በዘመናት ቃሉ እያሸነፈ እየሰራ እንደሚኖር። ይህን ብዙ የኢትዮጵያ ክርስቲያን መስማት አለበት። በዚህ በእግዚአብሔር ቃል ላይ የተገለጠ የቃሉ ፈቃድ ምናውቀው ምንረዳው ምናውቀው ምንረዳው የተገለጠ በቅዱስ ቃሉ ላይ የተገለጠ ፈቃዱ አለ፣ ፈቃዱ አለ። ይህን ለማወቅ መጣር ነው ያለብን። ለማወቅ መጣር፣ አቅጣጫውን ለማወቅ፣ ትርጉሙን ለማወቅ፣ ምን እያለ ነው እግዚአብሔር የሚለውን ለማወቅ ነው እንጂ መጣር ያለብን። ይሄ የተገለጠው የእግዚአብሔር ፈቃድ ነው። እኔ አንዳንድ ጊዜ ስሰብክ ሰምታችሁኝ ይሆናል። በጣም ብዙ ሰው በጣም ይጨነቃል፣ እንደው ጌታ ስለ እኔ ምን ይላል ብሎ። ሌላ የሚለው ካለ ንገሩት። ግን አለ እኮ ግን የሚለው እግዚአብሔር ስለ እኔ ምን ይናገራል? የእግዚአብሔር ሰው ሆይ ይሄን ይናገራል፣ ይሄን ይናገራል። ይሄ የእግዚአብሔር ንግግር ነው። አብሶሉትሊ ይሄ የእግዚአብሔር ንግግር ነው። የእግዚአብሔር ድምፅ ነው። የእግዚአብሔር ፈቃድ ነው። የተገለጠ የእግዚአብሔር ፈቃድ ነው። መጣው መንፈስ ቅዱስ በጣም በኃይል እንደሌላ ሰው እያደረገኝ እንደሌላ ሰው እያደረገኝ ሲመጣ መንፈስ ቅዱስን መጀመሪያ ኢንካውንተር ሳረገው መጀመሪያ ስለማመደው
እኔ ጴንጤ እንዴት እንደሆነ አላቀም ጴንጤ እንዴት እንደሚያቀው አላቀም ወዘተ አላቀም ጴንጤ ቸርች ባይዞ በዩቲ ዘመን አባሎኛ አላቀም እኔም ዳኝም ባለቤቴ ንግስትም ያኔ ኦርቶዶክስ ይወጣ ነው በሙሉ በዩቲ ዘመናችን የትም ቸርች አባሎና አላቀም ገብተናናቀ ይሄን እንድታውቁ ወዳለ አንዳንድ ሰው ከሆነ ቸርች ወጣንም ይመስላል ኦርቶዶክስ ወጣን እስካሁን ውጭ ነን ያለ 44ቱን ለቀን ወጣን 24ቱም ውስጥ አልገባንም ከ44ቱም ከ24ቱም የለን ግን ከቃሉ ጋር አለን እግዚአብሔር ይመስገን እና መጀመሪያ የኛ ቤት ሙሉ ግርግዳው ቤተክርስቲያን ነው ይመስለው ስዕል ኦርቶዶክስ ራሱ ማጣቀው ስዕሉ አለ የሮማ አለን የበቃተው የዩክሬን ሁሉ ጻድቅ አለች የሁሉም አለን በቃ የሌለይ ጻድቅ ቤቱ ስዕል በስዕል ነው አንዳንድ ቸርቾች ብትሄዱ እኔ ሳልኳቸው ስዕሎች አሉ ያን ጊዜ ልጅ ነኝ ግን እሸጥ ነበር ትልቅ የመዝጋሚ አካክል ስዕል ሰርቼ እሸጣለሁ ኪዳነ ምሕረት ነበር መድኃኔዓለም ነበር እንግዲህ ከስሙ ዳዊት ፋሲል ስለሚል ያወርዱት ይሆናል እንጂ አለ እና በስዕል የተባረከ ነበር የኛ ቤት ሆሊ ስፒሪት በኃይል በህይወት ውስጥ መስራት ሲጀምር መጀመሪያ እንደ ብዙ ነገር ሆኗል ከዛ ፊት ብዙ የሆነ ነገር አለ አንዱ ግን የሆነው ነገር ስዕሎቹን ሁሉ ከየቦታው ገነጣጥያ አውጥቼ መጣል እርሾ የሚባል ነገር ማጥፋት ማለት ከርሾ ውስጥ አንዱ ለኛ አንዱ እርሾ ስዕል ያየኛል ብሎ ማመን ስዕሉ አይን አለው ብሎ ማመን ይናገራል እኔ ያለ ምን እንባ ያፈሳል እዚህ ዝም ብለህ ስማ የእንትን ስዕል እንባዋን አፈሰሰች እንትን ሀገር ያለች የማርያም ሐውልት ከአይኗ ላይ እንባ ተገኘ ምናምን ነው የሚሉ ስዕልና ቅርጻ ቅርጽ በጣም የሰው ልብ ውስጥ ያለ ነው መጽሐፉ ደግሞ የሚላል በወንድም ይሁን በሴት የተሳለውን የተቀረጸውን ምስል ለአንተ እንዳታደርግ አድርገ እንዳትስተጠንቀቅ አምላክ እግዚአብሔር በኮሬ በድምጽ በተናገረ ጊዜ መልኩን ከቶ አላየህምና የእግዚአብሔር መልክ በስዕል እንዳስ ሰግደህለትም እንዳትስተጠንቀቅ ኢየሱስ መጣ እግዚአብሔር መንፈስ ነው እስቲ መንፈስን በስዕል ይስልልን ጎበሳሊ መንፈስን የሚስል መንፈስን ሳልስትለው አፍንጫ ጥርጽ ጸጉር ይሰራላል መንፈስ ነው ያልኩት እግዚአብሔር መንፈስ ነው የሚሰግዱለትም በእውነት ነው እንዳለ እየሰበሰብኩ እየሰበሰው ያወጣው የገነጠልኩ ያን ጊዜ ሆሊ ስፒሪት በኃይል ነው በቃው እንደሌላ ሰው ነው ያደረገኝ ከዛ በኋላ ስነቃቀል አንድ እንጀራ መተጋግርልን ሴት አለች አረ በቃ ስዕሉ ተነስቶ ሚቆርጠኝ ነው ያሰለ አሁን ራሱ እንዲያወራ ሚንቦቀቦቃል አይ ዴቭ ግን ምንነካ ምናምን የሚል እንዴ ካቡጀዲውን ያልበልጥም ከወረቀቱን ያልበልጥም የኛ ቤት በረሮ ራሱ ምንም አይመስላት አይ ዴቭ ተሰግድለታል እኔ ዘይድበት ላሳይ እላው ላይ ነው የምትዝናን ነው እላው ላይ ነው ሎግ ምንም ከበረሮ አንሼ ነው ይኖርኩት እኮ ማለት የበረሮ እንኳን አንደርስታንዲንግ አይወለ አምሮ ሲጠፋብ እንደዚህ ነው የምትሆን ዘና ብላት ይደልች ራሱን ማስጥልስል እሳት ተነሳ ውይ ውይ ቆቆይ የጌታን ፎቶ ይዘውታ ውጣ አንተን የምታስጥለው አንደም ታስጥለው ያ ማስጣል የጀመርከው ከገበያ ይጀምራል ገበያ ተዘርግቶ ይሸጣል የሆነ ጭራ ይዘው አዋራውን ያረገፉለት ይቆያል ከዛ ተመጣለ ተደራድረ ትገዛዋል ስንት ነው 50 ብር አይቀንስም አይ በመጣበት ራሱ በዚህ ነው አረ ትንሽ ቀንስልኛ ልግዛ ከዛ ትገዛዋል ተከራከረ ቤት ተወስዳለ ተጠራርጓለ ተለጥፏለ ከዛ ተፈራዋል ወይኔ አን ሚያይ መስላል አይደል ወደዚህ ነው አይደል ሚያይ ኦ ማይ ጋድ ስለዚህ እኔ የኔን ርሾ በወቅቱ ያወጣኋቸው ብዙ ርሾች አሉ እንደዛ ቤት ውስጥ ኢየሱስን የሚሳደብ መጽሐፍ አውጣ ርሾውን ከቤት አውጣ ዘሰው ሁሉ ክርስቲያን ግን የኦሾ መጽሐፍ ብር አውጥቶ የሚገዛ ስንት እኮ ማህይም አለ እዚህ ሀገር ላይ ክርስቲያን ነው ግን የኦሾ መጽሐፍ ፊሎሶፊ ከቤት ፊል በመጀመሪያው ቀን ጀምሮ ርሾውን ከቤታችሁ ታወጣላችሁ ይወላችሁ በዓል የሚያከብር ሰው ምን አይነት ሰው እንደሆነ ያወራን ያለው ነው ምን በዓል ነው የእግዚአብሔር በዓላቱ ስንተኛው ሁለተኛው የምን በዓል የቂጣ በዓል አሁን የኢትዮጵያ ህዝብ የቂጣ በዓል ያከብራል አንደኛ ቆሮንቶስ 5 ላይ ጳውሎስ የቂጣ በዓልን እናድርግ የቂጣ በዓል ጳውሎስ እንዴት ነው የሚደረገው ይሄው አሁን እየተማማርን ነው ከመጀመሪያው ቀን ጀምሮ ኢየሱስን ማያከብር ነገር የሚሳደብ መጽሐፍ ካለ የኦሾ መጽሐፍ ያላችሁ ጭንቅላት ከመዞሩ ከማበድ በፊት እንዳንተ አይነቱ ሰው ደግሞ በሰባት ቀን ጸሎት አይድን ከምሬ ነው ምነግር በሰባት ቀን ጸሎት አንተም ተቸግረ እኛም ከምንቸገር አውጣ ከቤትህ